ያሰብንበት ቦታ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያሰብንበት ቦታ የማሽከርከር ብቃት ልዱ ወደላችሁ ከቷት እንዱ ካደዛሽ እስካል ኮርቅን እናሽከርክር ተጠቅቀን ድካም ክንፋሳቢዞ በመዲናችን አዲስ አበባ ከሚገኙ 11 ክፍለ ከተሞች አንዱ የቂርቆስ ክፍለ ከተማ ሲሆን ይህ ክፍለ ከተማ የተለያዩ ዓለም አቀፋዊ ዲፕሎማቶችና ተቋማት ያሉበት በመሆኑ ከአራቱ ማቅጣጫ በርካታ ተሽከርካሪዎች ይህንን አካባቢ ሳይረግጡ አይልፉም። ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች የትራፊክ አደጋ ዘር ቀለም ሃይማኖት የተማረ ያልተማረ ሳይለይ በሰው ልጆች ህይወት ሆነ በንብረት ላይ ጉዳት እያስከተለ ይገኛል። በዛሬው መሰናዷችን በቂርቆስ ክፍለ ከተማ ከትራፊክ እንቅስቃሴ ጋር ተያይዞ ፍሰቱ በሚበዛባቸው አደጋ የሚከሰትባቸውን አካባቢዎች ላይ የሚስተዋሉ የአደጋ ምክንያቶች በተመለከተ አንድ መሰናዶ ይዘን ቀርበናል። እንድትከታተሉን ጋብዛለን። አብራችሁን ቆዩ። አብዛኛው የከተማችን አካባቢዎች ከፍተኛ የትራፊክ እንቅስቃሴ የሚበዛባቸውና ፍሰቱ በስራ መግቢያና መውጫ ሰዓት ከፍተኛ የሚሆንበት ሁኔታ አለ። የቂርቆስ ክፍለ ከተማም በርካታ ተሽከርካሪ የሚንቀሳቀስበት አካባቢ እንደመሆኑ መጠን የትራፊክ ፍሰቱ ምን እንደሚመስል ጠይቀን ነበር። በአብዛኛው የትራፊክ ፍሰት ያለባቸው ብለን የለየናቸው ቦታዎች አሉ። በአንደኛ ደረጃ፣ በሁለተኛ ደረጃና በሶስተኛ ደረጃ ብለን የከፈልናቸው ቦታዎች አሉ። በመጀመሪያ ደረጃ ብለን የትራፊክ ፍሰት ይበዛባቸዋል ብለን ያልናቸው ቦታዎች አንደኛ ከብሔራዊ ቤተ መንግስት እስከ ካዛንቺስ ሼል ድረስ ያለው የመጀመሪያ ደረጃውን ይወስዳል። ከዛም ከቡልጋሪያ መስቀለኛ መንገድ እስከ አፍሪካ ህብረት አደባባይ ድረስ ያለው በተመሳሳይ እንደዚሁ የትራፊክ ፍሰት የሚበዛበት ነው። በሶስተኛ ደረጃ ደግሞ ከኦሎምፒያ እስከ መስቀል አደባባይና ከመስቀል አደባባይ ሳን ጆሴፍ እስከ ገነት መብራት ድረስ ያሉት እነዚህ ቦታዎች የትራፊክ ፍሰት የሚበዛባቸው ናቸው። በተጨማሪም በሁለተኛ ደረጃ ብለን ያልናቸው ኡራኤል መብራት ወደ ቦሌ መስመር በሚወስደው መንገድ ላይ እንደዚሁም ከኡራኤል ወደ መገናኛ የሚወስዱት መንገዶች ላይ በሁለተኛ ደረጃ የትራፊክ ፍሰት የሚበዛባቸው ቦታዎች ናቸው። መንገዶቻችንን ስንጠቀም ግራና ቀኛችንን ከመመልከት ባሻገር ጥንቃቄ በተሞላበት ሁኔታ ማሽከርከር ከሚደርሰው የትራፊክ አደጋ ይጠብቃል። በክፍለ ከተማው የትራፊክ አደጋ የሚከሰትባቸው ቦታዎች የትኞቹ ናቸው ስንል የትራፊክ አደጋ ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ፍሬው ጌታቸውን ጠየቅ። በአብዛኛው ምናስተናግደው አደጋ የሚያስተናግደው ክፍለ ከተማችን እንደ መስቀል አደባባይ እንደ ማዕከል ይሆንና ከመስቀል አደባባይ በኦሎምፒያ አድርጎ ደንበልን ይዞ እስከ ወሎ ሰፈር በብዛት አደጋ የሚደርስባቸው ቦታዎች ናቸው። ከዛም ደግሞ ከወሎ ሰፈር እስከ ወንጌላዊት ባሉ መንገዶች ወደ ቡናና ሻይ እስከ ሜክሲኮ ይህም በተመሳሳይ አደጋ የሚበዛባቸው ቦታዎች ናቸው። በጊዮን እስከ አራምቢ ሆቴል ድረስ እንደዚህ አይነት አደጋዎች አሉ። ከአራምቢን ደሞ ይዘን ወደ ፍልዋ በፍልዋ እስከ ቤተ መንግስት የታችኛው ቤተ መንግስት አደጋ የሚበዛባቸው ቦታዎች ናቸው። አደጋ የሚበዛባቸው ቦታዎች ላይ ከፍሰቱ መጨናነቅ በተጨማሪ ለአደጋው መከሰት እንደ ምክንያት ሊጠቀስ የሚችል ነገር ይኖር ይሆን ስንል ጠየቅ። በአብዛኛው ስናየው ከእግረኛ ጋር በተያዘ በማታው ክፍለ ጊዜ ነው
በማታ ክፍለ ጊዜ ስንል ከ3 ሰዓት ከማታ 3 ሰዓት እስከ ንጋቱ 11 ሰዓት ከ30 በእነዚህ መካከለ ላይ አደጋዎች አሉ። አደጋዎችን እናስተናግዳለን። በማታ ክፍለ ጊዜ ስናይ በአብዛኛው ከአሽከርካሪ ጋር በተያዘ ነው። ይሄ ማለት በመጣጥ መንፈስ የሚያሽከረክሩ አሽከርካሪዎች አሉ። ከመጣጥ ጋር ደግሞ በተያዘ ከፍተኛ የሆነ ፍጥነት በዚህ መካከለ ላይ መጣጥ አለ፣ ፍጥነት አለ። ሁለቱ ሲዳመሩ መኪናቸው መቆጣጠር በማይችሉበት ሁኔታ አደጋዎች እየተስተናገዱ ነው። ይሄንን ለማለት ይቻል ነው ካደጋው ፈጻጸም በመነሳት ነው። ይሄም ስንል እዛ ጋር ሰውም ገጨ ሌላም መኪና ገጨ መኪናው መቆጣጠር አቅቶት ቢያንስ ከ15 20 ሜትር ፍጥነቱን መኪናው እስከሚቆም ድረስ ይሄን ያህል ፍጥነት ሄዶ ነው ሊቆም የሚችልት። እዛው የግጭቱ ቦታ ላይ መኪኖች አይቆሙም። ፍጥነታቸውን የሚያሳየው በዚህ ነው። በተወሰነ መልኩ መንገዶች በመሰተ ልማትም በአንዳንድ ምክንያቶች የመቆፋፋት ነገሮች አሉ። ያቺን ለመሸሽ ወይም እዛች የተቆፈሽ ጉድጓድ ውስጥ ገብቶ ሲወጣ አንድ መኪና በዛው በፍጥነት ነው የሚመጣው። ቦታውን አያውቀው መንገዱን እዛ ውስጥ ይገባል። ከዛ በሚወጣበት ሰዓት እንደሚያሳየው ነገር ፍጥነት አለው፣ ፍጥነቱን ይጨምርበታል። ሁለተኛ ደግሞ መሪውን መቆጣጠር ያቅተዋል። ስለዚህ ወይ ከመንገድ ይወጣል፣ ከመንገድ ሲወጣ ወይ ሰው ይገጫል፣ ካልሆነም ከሌላ አካል ጋር ወይም ከፖል ከመሳሰሉት ነገር ጋር እየተጋጨም ይቆምበት ሁኔታ አለ። እንዳጠቃላይ መንገዱ ላይ እንደዚህ አይነት ችግሮች ቢኖሩም ጎልቶ የሚታየው ግን ወደ አሽከርካሪ ላይ ነው የሚያሳየው። ለትራፊክ አደጋ መከሰት ብዙ ምክንያቶች ይጠቀሳሉ። ይሁን እንጂ በክፍለ ከተማው አብዛኛው አሽከርካሪ የሚተላለፍበት እንደመሆኑ መጠን ለአደጋ ተጋላጭ የሚሆንበት አጋጣሚ መኖሩን ይገለጻል። በመሆኑም መደረግ ስላለበት ጥንቃቄ ይገልጻሉ። ቂርቆስ ክፍለ ከተማ የከተማው መሃል እንደመሆኑ አንጻር ከፍተኛ የትራፊክ መጨናነቆች በየትኛው ማቅጣጫ ስለሚመጣ በጣም ከፍተኛ የትራፊክ መጨናነቅ የሚታይበት አደጋ ነው። ያ ደግሞ ምንድነው ለከፍተኛ የትራፊክ አደጋ እንዲደርስ ያደርገዋል ማለት ነው። ስለዚህ ትራፊኮች እንደዚህ አይነት ቦታ ላይ ምንድነው አንደኛ ስርዓቱን በጠበቀ መልኩ መኪኖች አሰልፈው በሚሄዱበትን መልኩ መፍጠር ነው ያለባቸው። ሰዓቱን የጠበቀ አለቃቀቅ በተለይ አንዳንዴ ምንድነው መብራት ቆሟል ብሎ ሰዎች መኪና ቆሟቸዋል ብሎ በሚያስቡበት ሰዓት እግረኛ የሚሻገርበት ሰዓት ላይ አደጋ የሚደርስበት ሁኔታ አለ። እነዛን ነገሮች ማስቆም አለባቸው። መኪናዎቹ ሙሉ ለሙሉ መቆማቸውን እርግጠኛ ሲሆኑ እግረኞች እንዲሻገሩ ማድረግ አለባቸው። እንደ ሀገር ደረጃም በጣም የትራፊክ አደጋ በጣም ከባድ ነው፣ እየጨመረም ነው ያለና አጠቃላይ ግን እንደ ቂርቆስ እንደሚታወቀው እንግዲህ ከአሁን ከዚህ ከባምቢስ ጀምሮ ስቴዲየምን ይዘሽ እስከ ስጥንትን ድረስ ያለ በጣም ከባድ መንገድ ነው፣ ክራውድ ነው። በተለይ ማታ ላይ አሁን በተለይ ተማሪ ሲወጡ ጠዋት ላይ በጣም ከባድ ነው። አብዛኛው ራሱ የመንግስት ሰራተኛ ራሱ ወደ ስራ በሰዓት እንዳይገባ፣ ተማሪዎች በሰዓት እንዳይገቡ በጣም ከባድ ክራውድ የሚሆን መንገድ ነው እና አጠቃላይ ግን እንደ ትራፊክም ቢቻል አቋራጭ መንገዶች ሌላ አማራጭ ነገር ቢሰራ። ነገር ግን ደግሞ ከኛም ደግሞ ከእግረኞች የሚጠበቅብን ኃላፊነት አለ። ብዙ ነገሮች ስታያቸውን ብዙ ጥንቃቄዎች የሚጎለን ነገሮች አሉ እና ዝም ብሎ ዘሎ መግባት አለ፣ መሀል ላይ ኪሳቸውን እጃቸው አስገብቶ ምናምን የሚሄዱ አሉ፣ ተቃቅፎ የሚሄዱ አሉ እና አጠቃላይ የእኛም ግንዛቤ ይቀረናል እና ከእኛም ለነሱ በሰለጠነ መንገድ እንትን ብንል መቀነስ ይቻላል ብዬ አስባለሁ። ቂርቆስ ያው በርካታ የትራፊክ ፍሰቶች አሉ። ስለዚህ ትራፊክ ጽፈት ቤት መስራት ያለበት ዋነኛው ተግባር ብዬ እኔ የማስቀምጠው ወጣት በጎ ፈቃደኞችን በማሳተፍ በተለይ በጣም ክራውድድ የሚሆኑ አካባቢዎች አሉ፣ በእግረኛም በመኪናም ማለት ነው። እነሱን አካባቢዎች በበጎ ፈቃደኝነትን እያስተባበረ በጎ ፈቃደኛ ወጣቶችን ከፊት አስቀድሞ ግንባር ቀደም የሆኑ ስራዎችን ቢሰራ መልካም ነው። የትራፊክ አደጋ የሚበዛባቸው ቦታዎች ላይ በቸልተኝነትና በግዴለሽነት ማሽከርከርና መንቀሳቀስ ዋጋ ስለሚያስከፍል የመንገድ ተጠቃሚው አደጋን ከመከላከል አንጻር ማን ምን ማድረግ አለበት ስንል ጠየቅ። አሽከርካሪዎች ብዙ ጊዜ አንደኛ ምንድነው እነሱ መፍጠናቸው ያን ያህል ብዙ ከአንድ ደቂቃ ቢዘገይ ነው እንጂ የዛን ያህል የተጋነነ የሰዓት ክፍተት አያመጣባቸውም። ስለዚህ አንደኛ ምንድነው ረጋ ብለው ማሽከርከር አለባቸው ሁልጊዜ ማለት ነው።
ሲያስቡ እነሱም የቤተሰብ ኃላፊ መሆን አለባቸው። ያ አደጋ ላይ የሚደርሰው ሰው የቤተሰብ ኃላፊ መሆኑን ማወቅ አለባቸው። ስለዚህ ምንድነው የሰዓት ክፍተቱ? እነሱ ያሰቡትን ያህል አይደለም። የነሱ ፍጥነት እነሱ ሰዓት የሚቆጥብላቸው ያሰቡትን ያህል ባለመሆኑ አንደኛ ረጋ ብለው ቢያሽከረክሩ የተሻለ ነው። ሁለተኛ ደግሞ ምንድነው ዜብራ አካባቢዎች ላይ ምናምን ነገር በጣም የመፍጠን ሁኔታ ይታይባቸዋል። ሰዎቹን ቆርጠን እናልፋለን የሚሉት ነገር ማለት ነው። የዛ እነሱ መፍጠን አደጋ ነው እንጂ የሚያመጣው አንደኛ ጊዜያቸውን አይቆጥብላቸው፣ ሁለተኛ የፈለጉበት ቦታ ላይ በአግባቡ አይደርሳቸው። እግረኛ ማለት ያው አንዳንዴ መብራትም በሌለበት ቦታ ላይ ዜብራም በሌለበት ቦታ ላይ አቋራጭ ስለሆነ ብቻ ዝም ብለው ዘው ብለው ይገባሉ። ያ ደግሞ አንደኛ መኪናው የሚያስበው መንገዴ ክፍት ነው፣ እዚህ ቦታ እግረኛ መሻገሪያ የለም፣ ስለዚህ ዝም ብዬ የሚያየው ወደፊት ነው መንገዴ ነው ብሎ ይላል። ምንም አይነት እክል እንደሚገጥመው አያስብም። ያ ሰውዬ ያለ ቦታው ነው የገባበት። ተጠያቂነቱ የአሽከርካሪ ቢኖርበትም የበለጠ ደግሞ የራሱን ህይወት አደጋ ላይ የከተተው ማን ነው? ያ እግረኛ ነው። መሻገር ባለበት ዜብራ ባለበት ቦታ ላይ መሻገር ሲገባው፣ መብራት ባለበት የትራፊክ መብራት በሚያቆምበት መሻገር ሲገባው፣ አላግባብ በሆኑ ቦታዎች ላይ ግንብ ዘሎ ብረት ዘሎ ሄዶ መሻገሩ በጣም ለህይወቱን አደጋ ላይ ስለሚያጋልጠው እነዚህ አይነት ነገሮች ላይ በተለይ እግረኞች ጥንቃቄ ቢያደርጉ። አሽከርካሪዎች ላይ እንግዲህ እንዳልሽው አብዛኛው አሁን እንደኛ ሀገር የሚደረገው ምንድን ነው ሁሉም ኃላፊነቶች የሚጣሉ ተሽከርካሪ አሽከርካሪ ላይ የሚጣልበት ማለት ነው። የኛ ችግር እንዳለው ነገር ግን ደግሞ ከነሱ የሚጠበቅ ነገሮች አሉ። ሲነዱ በፍጥነት አለመንዳት፣ ቀስ ብሎ ማረጋጋት፣ አቴንሽናቸውን ወደ ስራቸው ብቻ ማተኮር፣ ሌላ ነገር ማሰብ አያስፈልግም። ቀኝና ግራ አይቶ ቀስ ብሎ ተረጋግተው እንትን ማለት አለባቸው። በመጀመሪያ የፍጥነት ወሰን ከተማ ላይ በብዛት በሚዲያም ይነገራሉ፣ እንደገና ደግሞ ማስታወቂያዎችም አሉ። ሪክላሞች ማለት የትራፊክ ምልክቶች አሉ ወሰኖችን። እነሱን ተግባራዊ ማድረግ ላይ ትንሽ ውስንነት አለባቸው። እነሱን ተግባራዊ የሚያደርጉበትን እና እግር ለእግር ተከታትሎ ደግሞ ያንን ህግ የሚያስፈጽም አካል ያስፈልጋል ዞሮ ዞሮ። ነገር ግን ኃላፊነት ወስዶ አሽከርካሪ ያው ሰው ሰራሽ ነገር ነው የሚነዳው። ስለዚህ ለሰው ህይወት ተጠንቅቆ ፍጥነቱን እየቀነሰ ቢያንስ ሰዎችንም ከአደጋ መጠበቅ የሚችልበትን ነገር የራሱን ኃላፊነት ቢወጣ መልካም ነው። እግረኞች መንገድ ሲያቋርጡ በትክክል ግራና ቀኛቸውን አይተው በዜብራ እንዲያቋርጡ ነው የምመክረው። ይሄ መኪና ማለት ሰው ሰራሽ ነው። እንደው ዝም ብለን በፈለገው ሰዓት ይቆማን ብለን አስበን ዝም ብለን መግባት ሳይሆን ተጠንቅቀን መግባት አለብን። በደንብ አይተን የመኪናውን ፍጥነት፣ ምን ያህል ዲስታንስ፣ ርቀታችን ማወቅ መገመት አለብን። ልክ አሽከርካሪ እንደሚገምተው ሁሉ እግረኛ መገመት መቻል አለበት። እንደው ዝም ብለው የሚፈጥንም መኪና ዘለን ብንገባ ፍሬን ቶሎ እሺ ላይለው ይችላል። የሚሸፍንም ነገሮች ይኖራሉ። ከነሱ አንግል እግረኞች በጣም ጥንቃቄ ማድረግ አለባቸው። ሲሻገሩ በትክክል በዜብራ ባገኙት አጋጣሚ መሻገር ሳይሆን በትክክል በዜብራ መሻገር አለባቸው። አሽከርካሪዎችም ደግሞ ፍጥነታችን ቀንሰን በጣም በተለይ ዜብራ ኩርባ እንደዚህ የተሸፈነ አካባቢ ላይ በጣም ጥንቃቄ አድርገን መሄድ አለብን። አደጋ የሚከሰትባቸው ቦታዎች ላይ በርካታ ስራዎች እየተሰሩ እንደሆነ ለመግለጽ ተሞክሯል። ይሁን እንጂ ከችግሩ አሳሳቢነት አኳያ ጠበቅ ያለ ቁጥጥርና ክትትል ያስፈልጋል። በአብዛኛው ለአሽከርካሪዎች በሰራተኛ መግቢያ ሰዓትና በሰራተኛ ማውጫ ሰዓት ላይ አብዛኛው የትራፊክ እንቅስቃሴም ሊኖር ስለሚችል፣ በተጨማሪም የሰራተኛ መግቢያና መውጫ ሲሆን እግረኞች በተገቢው የእግረኛ ማቋረጫ መስመሮችን ይዘው እንዲያቋርጡና አሽከርካሪዎችም በፍጥነት ሲያሽከረክሩ ፍጥነታቸውን ገድበው ማሽከርከር እንዳለባቸው፣ እነዚህ ቅድም የተለዩት የአደጋ ቦታዎች ላይ ጠዋትና ማታ በትራፊክ ሕዝብ ግንዛቤ አማካኝነት በተሽከርካሪ በመታገዝ ያስተማርንባቸው ሁኔታዎች አሉ። በተጨማሪም መድረክ በመፍጠር ለህብረተሰቡ በትምህርት ቤትና በመድረኮች ላይ ለህብረተሰቡና ለአሽከርካሪዎች፣ ለታክሲ አሽከርካሪዎች፣ ለህዝብ ማመላለሻ ተሽከርካሪዎች ግንዛቤ እየሰጠንበት ያለበት ሁኔታ ነው ያለው። የመንገድ ላይ ትራፊክ አደጋ የሚበዛባቸው ቦታዎች ላይ አደጋውን ለመቀነስ ከመንገድ ተጠቃሚው አንስቶ ባለድርሻ አካላትን ጨምሮ ከፍተኛ ትኩረት ሰጠው መስራት ይኖርባቸዋል። እንደ ማህበረሰብ፣ እንደ ሀገር፣ እንደ ከተማ፣ እንደ ክፍለ ከተማ ሁሉም የራሱን አስተዋጽኦ ማድረግ አለበት። ምክንያቱም አገር የሚጀምረው ከግለሰብ ነው፣ እያደገ ስለሚሄድ ማለት ነው። እግረኛውም በዩ፣ ትራፊኩም በዩ፣ አሽከርካሪውም በዩ፣ ሁሉም የራሱን አስተዋጽኦ ካረገ፣ ህግን በአግባቡ የሚከተል ከሆነ አሽከርካሪውም
ትራፊክ አየኝ አላየኝ ብሎ መብራት ጥሶ ከመሄድ ትራፊክ አየኝ አላየኝ ብሎ ዜብራ ላይ ለእግረኛ ቅድሚያ ከመሰጥ ምን ከመያረግ ስራአት ተብቆ ህግ ነው ህጉን አክብሮ ቢንቀሳቀስ የተሻለ ነው እንደተባለው ከሁሉም ከማንም ሳይሆን ሁላችንም በጋራ ኮመስት አለበት ይሄ በዚህ አካል ያገባኛል የሚለው ሁሉም አካል ያገባዋል መንግስትም እንደዚህ ወጣቶች በጎ ፍቃድ ወጣቶችም አጠቃላይ ህዝቡም ይመለከቷል ሁላችንም ተባብረን እኛ ኩ ለተሽከርካሪዎች እኛም ራሳችን ጠብቀን ምንድን ከሆነ እነሱም የነሱን ስራ ጫና መቀነስ እንችላለን ስለዚህ ሁላችንም በጋራ ሆነን እኛም ይጠበቅብንን ማክበር ያለብንን የትራፊክ ህጎችን ጠቅመን ማወቅና ተገዥ መሆን አንደኛ ህይወቱን ማሰብ ነው የመጀመሪያው ማለት የራሱን ህይወት ሲያስብ ቤተሰብም ይኖራል ከጀርባ ያሉ ነገሮችን ጠቅላላ ያስባቸዋል መጀመሪያ ማሰብ ነው ህይወትን የራስን ጥንቃቄ መውሰድ ነው ሁለተኛው የሚወጡ ህጎችን ያው አንዳንድ የወረቀት ህግ ብቻ ሳይሆን ህገ ልቦናም ሊገዛን ይገባል የሚወጡ ህጎችን ተፈጻሚ ማድረግ ለራስ ነው ማለት ለመንግስት ብለን የምንሰራው ነገር አይደለም ወይም ደግሞ ለትራፊክ ጽፈት ቤት ብለን የምንሰራው ነገር አይደለም ለራሳችን የኛ ህይወት ቢድን ከጀርባችን ያሉ ሰዎች ይኖራሉ ማለት ነው እኛ ደግሞ አካል ጉዳተኛ ብንሆን ያው ሰው ማስቸገር ነው ዞሮ ዞሮ ብዙ ጊዜ ስላለና ለራስ ብለን መጠንቀቅ አለብን በተለይ እነዚህ ዜብራ ስንሻገር ምናደርጋቸው ነገሮች በጣም ጥንቃቄ ያስፈልጋል ማለት መኪናው ቅድሚያ የሚያስፈልገው ከሆነ አለመከልከል የአምስት ደቂቃ ስተት ናቸው ብዙ አደጋዎችን እያመጡብን ያሉት ማለት ነው ሄደንም ምንም ነገር ማንፈጽምበት ደቂቃ ነገር ግን ብዙ ስተቶችን እያመጡ ስለሆነ ያው እግረኛውም እነዚህን ትምርቶች መውሰድ አለበት የትራፊክ ጽፈት ቤትም ግንዛቤዎችን ከመፍጠር አንፃር የሆነ ሰሞን በጣም አዌር ይደረግ ነበር አሁን ግን ተቀዛቅዟል እነሱ ነገሮች ያው በተለይ አደባባዮች ላይ ቅስቀሳም ይደረጉበት ነገር ግንዛቤ የሚጨበጥበት ነገር ምናም እንደዚህ ቢደረግ በጣም መልካም ነው የሚል ነገር አለ ውድ የትራፊክ ደህንነት ፕሮግራም ተከታታዮች የትራፊክ አደጋ የሚከሰቱባቸው ምክንያቶች አስከፊነትና አሰቃቂነት በየጊዜው መዘገባችን ሰዎችን ከመንገድ ላይ ትራፊክ አደጋ ራሳቸውን እንዲጠብቁ ነውና ሁሉም የማህበረሰብ ክፍል መንገዶችን ሲጠቀም በኃላፊነት መጠቀም አለበት ይላል በተከታታዮቹ መልእክት ተሰናበት ሰላም እነዚህ አደጋ የሚበዛባቸው ቦታዎች ላይ አብዛኛው ጊዜ የሚከሰተው በእግረኛ ጥንቃቄ ጉድለት ነው በተለይ ዜብራ መንገዶች አሉ በነዛ ዜብራ ማቋረጫ መንገዶች ላይ ነው እግረኛው መጠቀም ያለበት ሌላው እነዚህን በተገቢው በጥንቃቄ አይተው እግረኛ ማነው ተሽከርካሪ መቆሙን እና ለመቆሙን ካረጋገጡ በኋላ ነው መሻገር ያለባቸው አንዳንድ እግረኞች የትራፊክ መብራት በአረንጓዴ የትራፊክ መብራት ፈቅዶለት ያለ ተሽከርካሪው በሚጓዝበት ቦታ ላይ በዛ ላይ የሚገቡ አሽከርካሪዎች ማነው እግረኞች አሉ። ስለዚህ ይሄ ተገቢም ስላልሆነ ለአሽከርካሪ አረንጓዴ የትራፊክ መብራት ፈቅዶለት ከሆነ እግረኛ ቆሞ ማሳለፍ አለበት አሽከርካሪውን ቀይ የትራፊክ መብራት ሲበራ ደግሞ በተራው እግረኛው ማቋረጥ እንዳለበት ነው ማስገነዘበው ተገቢ ጥንቃቄ አድርገው አጭር በሆነ መንገድ ላይ ክሮስ ቢያደርጉ አደጋው ይቀንሳል የሚል እምነት ነው በእኔ በኩል ያለ በተሻለ መጠን ፍጥነታቸውን ቀንሰው ማሽከርከር አለባቸው ይሄ በቀኑም ክፍለ ጊዜም በማታውም ክፍለ ጊዜ ነው እንደዚህ ምክር መሰጠው በማታው ክፍለ ጊዜ ከአልኮል ነገሮችን መራቅ እንዳለባቸው አንድ አሽከርካሪ መዝናናት ፈልጎ እንደዚህ ነገሮችና አልኮል ነገሮችን ከተጠቀመ መኪናውን ትቶ በሌላ መኪናውን እንደ አገልግሎት የሚሰጡ አሉ። በእነሱ ቢንቀሳቀስ አንደኛ ራሱን ሁለተኛ የሌላውንም እግረኛ ማህበረሰብ ህይወት ይጠብቃል የሚል ግምት አለኝ። I'm too cool.
ከዶናችሁ ከቷትንዱ ካደዛሽ እስካል ኮርቀን እናሽ ከክል ተጠቅቀን ድካም ከልፋሳ ቢዞ አይታሰብ ፍጹም ጉዞ የወገን ደም ገንቱ እንዳይፈስ እናሽ ከክል